ይሄ ኦርቢት 130 ሊትር የሆነው የመኝታ ቤት ፍሪጅ ለገስት ሃውስ እንዲሁም ለወንደላጤዎች እንዲሁም ለሆቴሎች በተጨማሪም ለቤተሰብ የሚሆን ከዋናው ፍሪጅ በተጨማሪ መኝታ ቤት ውስጥ የምናስቀምጠው ብዙ አስፈላጊ የሆኑ ነገሮችን እንዲሁም መድኃኒቶችን፣ መጠጦችን፣ ቶሎ የምንበላቸው ፍራፍሬዎችን ማስቀመጥ የምንችልበት በጣም ምርጥ የሆነ ፍሪጅ ኦርቢት 130 ሊትር ፍሪጅ ነው። ይህም ፍሪጅ በመገናኛ መሰረት ደፋር ሞል ሀያት አደባባይ ወደ ጣፎ ዞር እንዳላችሁ ግራንድ ኤሌክትሮኒክስ ላይ ታገኙታላችሁ።